የተከበሩ ለማ መገርሳ ሰላም። በትላንትናው ሹመት ምን ተሰማዎት? ሸኙ ይልሂድ በቃ ይዘጋጅልኝ ሻንጣዬ ምን ቀረኝ ሰልክረኝ። ለኦሮሚያ ህዝብ የሚያስተላልፉት መልእክት ይኖራል? ደናውን አትበይ ባይ ባይ አትበይ ፈራለው ባይ ባይ ስትመጪ ማቆመው ባይ ባይ ቀኑን ቆጥራለው። እሺ በቃ መልካም ይስራ ዘመን ይሁንልዎት። አሜን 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 ለበለስቲ አሜን። የተከበሩ ገዱ አንዳርጋቸው በትላንትናው ሹመት ምን ተሰማዎት? ሰላሜን አጣው ተጨናነኩኝ በገዛ ቤቴ አርህርኩ ባልበላ አንጀቴ ምን ይሳለኛል አልቻልኩም እኔ። ምን አስቦ ይመስሎታል? እንጃዬኔ ግን ስራው የሚሆነው ይመስሎታል? ሆኗል የተከበሩ መልካም የሥራ ዘመን ይሁንልዎት። የተከበሩ ዶክተር ብርሃኑ ነጋ በትላንትናው ሹመት ላይ ምን አሳባሉት? ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ይሰጥኛል ብለው አስበው ነበር? ተናው ደጂ አስለምናት በማላጂ ትርበታን ያለች አለው ብላ ተለየች ጉርሰራችኛዬ ጉርሰራችኝ ዋይ ዋይ ጉርሰራችኛዬ